አስተማሪ ነኝ የባዮሎጂ ቲቸር ነኝ የሴንዴካው ደግሞ የክለቡ አስተባባሪ ነኝ እና በ2006 ዓመተ ምህረት ነው የዚህ የሴንዴካው የክለቡ አስተባባሪ ሆኜ የተመረጥኩኝ አስተዋጽኦ የሚያደርገው ሴቶችን ለማበረታታት ነው ምክንያቱም ብዙን ጊዜ ካልቸር አካባቢ በኢንቫይሮንመንት አካባቢ የሴቶች ዋላ ቀርነት አመለካከት ስላለ የተሻለ ውጤት ማምጣት የሚችሉ መሆኑን ለማሳየት ከሚል ያው አብዛኛው ሴቶች ይበልጣሉ ከወንዶች እና ወደዚህ በሚመጣበት ሰዓት ደግሞ የጓሮ አትክልት ስራ በሚናይበት ሰዓት የተለያዩ መጀመሪያ ላይ የመደብ አሰራር አለ